سلام بيالله شو بتيرس أشوف ودي تمرك أشوف تأчин يه كاديس ميلاني طور كودن نانتي مثل الله فو برنامج أشينو يه زاري كوي تأчин ميادرجو غريه بكربو أدي سببا ببرازيل ريو دي جينيرو بعمل صومتك أم سرعات الشلامي هنا الله تشين ناس مركتو ككتماو سرعات كياج كهونوت كاتو تراتو بيجي نجار كوي تا نادرجالن أتو تراتو بيجي نبادي سببا كتما استرادر بمتكتر كنتي ما بارج يكتما قدي أشينو مي مزجاجا بيتا قدي أشين بسرعات كياج نتي مروشوا كسرعات جار كوي تا نادرجالن كوي تا شو أمارنا سكت تمان دميون من تأчинو أبراشون كيو ريو دي جنرال بنا براو علامات كفاوي كتموش ودد بتملكة عد سوات الشلامي ونال السنة ندو يزي هي صناعة عقل نوتون بمال سومة كمان صار نوشل ما تغيين شو يسر عجم عمر فيديو مني مثل نبر كم اندي نبر يجمر او كم يلوك سواسا بالنسل قدي عد سابان يا أفريكا مدينة يا إيتوبيا موانا كتما بمهنو عد سابان ده سمو أبو بالناس ادو يمادرق لنوارو يتشمتشون دتون ብዙ ስራዎች ጥረቶች ተመክሯል ባለፉት በርካታ አመታት ማለት ነገር ግን የሚፈልገው ውጤት የመጣበት አልነበረ ከለውጡ በኋላ ግን በነበረው የመንግስት ኮሚትመንት በተለይ ደግሞ ከክብሩ ጠቅላይ ሚኒስትራችን መነሻ ሐሳብነት አዲስ አበባ ጽዱ ውብ እንድትሆን አካባቢዎች እንዲቀየሩ የተለያዩ ስራዎች ተሰርተዋል በዚህ መነሻ አዲስ አበባ ከተማችን ውስጥ ያሉ አደባባዮችን መንገድ አካፋዮችን መንገዶችን سنመለከታቸው የሚፈልገው ስታንዳርድ አልነበራቸውም ከዛሬ 2 አመት በፊት ማለት ነው። ይሄ 2013 መጀመሪያ አካባቢ ከተማውን በመናይበት ወቅት ጥሩ ስራዎች ያሉም የተጀመሩም ቢሆን አደባባዮቻችን እና መንገዶቻችን ግን ምን ፈልገው ደረጃ ያልነበሩ በመሆኑ ለዚህ ደሞ ትልቁ ችግር ብለን የለየነው በወቅቱ የተቀናጀ የከተማ ጽዳትና ውበት ከስራ አድል ጋር ማስተሳሰር አለብን የሚል አንድ ፕሮጀክት ነው የተቀረጸው ማለት ነው። ይሄ ፕሮጀክት በውስጡ የከተማ ጽዳት አለበት የከተማ ውበት አለበት የከተማ ግብርና በዚህ ውስጥ አለ የስራ አድል ፈጠራ እዚህ ውስጥ አለበት ማለት ነው። ስለዚህ መነሻ ሐሳቡ ከተማውን ስናጸዳ ከተማውን ማጽዳት ብቻ ሳይሆን ቦታው መልሶ መዋብ አለበት። የሚዋበው ደግሞ በአትክልት ነው። አትክልቱ ደግሞ ኮምፖስት ይፈልጋል። ለዚህ ደግሞ ኮምፖስት የሚያዘጋጁ ማህበራት ያስፈልጋሉ። የከተማ ግብርና ጀምረናል። ስለዚህ ይሄን አቀናጀንና 28000 ወጣቶችን በማደራጀት በዚህ ስራ ውስጥ እንዲገቡ 2013 ዓመተ ምህረት በአበበ ቢቂላ ስቴዲየም ክብርት ከንቲባ እና የከተማው ከፍተኛ አመራሮች ባሉበት አስጀምረናል ማለት ነው። መነሻው ይሄ ነው። መልካም እንግዲህ በዚህ ሂደት ላይ የስራ አድል ለመፍጠርም አንዱ አካል ብለው ነበር የአረንጓዴ ልማትንም መሰረት ያደረገ ነው። ከስራ አድል ፈጠራ ምን ያክል ወጣቶች በዚህ የስራ አድል ሊያገኙ ቻሉ? ከኢኮኖሚ አንጻር ምን ያህል የገበያ ትስስር መፍጠር ቻለ? የወጣቶቹን ህይወት ከመለወጥ አንጻርና እንዲሁም ደግሞ ወደ ተግባራዊ እንቅስቃሴ ሲገቡት በተለይ የጽዳትና አስተዳደር ስራ ከመሆን ረገድ ወጣቶቹ ይሄን አምኖ በስነ ልቦና ዝግጅት አድርገው ወደ ዘርፉ እንዲገቡ የነበረው ሁኔታዎች ቻሌንጆቹስ ምን ነበሩ? ጥሩ ወጣቶቹን ወደ ስራ በመናሰማራበት ይሄ 28000 ወጣት በተቀናጀ የከተማ ውበትና የከተማ ግብርና ስራ ውስጥ መግባት አለበት ብለን ስናስብ አዲስ ሞዳሊቲን የተከተልነው የአንደኛ የአዲስ አበባ ከተማ ወጣት በየአካባቢው የስራ ጥያቄ ያለው ከተማው ምናጸዳው ከተማው ምናሱበው ደግሞ በአካባቢው ባለ ነዋሪ መንደሩ ላይ ያለውን ስራ ነው። የከተማ ግብርናም እዛው በአካባቢው ያለ ነዋሪ የሚሳተፍበት ነው። ስለዚህ ከወጣቱ ምልመላ ጀምሮ አዲስ አካሄድ የተከተልነው በየደረጃው ያለው የብሎክ አደረጃጀት ስራ አጥ ወጣቶችን በትክክል እንዲለይ ወጣቶቹም ስራ ሲፈጠርላቸው ከራሳቸው ወረዳ ወይም ክፍለ ከተማ ሳይርቁ እንዲሰሩ የሚያስችል አዲስ ተግባር ነው የገባ ነው ማለት ነው። በስራ አድል ፈጠራ የሚያጋጥመው በተለይ ከከተማው ውበትና ጽዳት አንጻር የሚያጋጥም የነበረው ችግር አረንጓዴ ልማት ላይ የሚሰማሩ ወጣቶች ለምሳሌ የአንደኛው ክፍለ ከተማ ይሆኑና ነገር ግን ስራው ደግሞ ሌላ ክፍለ ከተማ ይሆናል። ስለዚህ በየለቱ የመከታተል እድል አይኖራቸውም ማለት ነው። ይሄንንም በሚፈታ መንገድ አደራጅተናቸዋል። በዚህም ወጣቶቹ ተጠቃሚ የሚሆኑበትን አሰራር በመዘርጋት አስገብተናቸዋል። ለምሳሌ እያንዳንዱ ማህበር ወደ 10 የሚሆኑ አባላት አሉት። ይሄ በአረንጓዴ ልማት ላይ ተሰማሩ ቦታ ተለክቶ ይሰጣቸዋል። በወር የሚከፈላቸው ገንዘብ አለ በሰሩት ልክ
በከተማ ግብርና ላይ ብድር አመቻችተናል ቦታ ሰጥተናል በግብርና ስራ ውስጥ በመግባት ለገበያ ማምረት ጀምረዋል ኮምፖስት ለሚያዘጋጁ ወጣቶች ቦታ አዘጋጅተናል ኮምፖስቱን ብቻ አዘጋጅተው የገበያ ችግር የነበረባቸው ስለነበር ከአረንጓዴ ልማትና ከከተማ ግብርና ስራችን ጋር አስተሳስረናል አሁን ላይ ኮምፖስቱን ከከተማ ውጪ ላሉ አልሚዎች እስከ መሸጥ የደረሱ ማህበራት አሉ በሃይላንድ መልሶ መጠቀም በካርቶን እና በወረቀት መልሶ መጠቀም የተደረጁ ወጣቶች በዚህ በተቀናጀ 28000 ወጣት ስራ ውስጥ በአብዛኞቹ ስኬታማ ሆነው ወደ ሌላ ዘርፍም እየተሸጋገሩ ይገኛሉ ማለት ነው መልካማቱ ጥራቱ ሌላው እንግዲህ ሪዮ ዲ ጄኔሮ የነበረው የከተሞችን በተመለከተ ውድድር ተካሂዷል ይህንን ጥያቄ ስናነሳ ከነማን ከተሞች ጋር ነው አዲስ አበባ የተወዳደረችው የውድድሩ መስፈርትስ ምንድን ነበር አዲስ አበባን የተሻለችውና ለሽልማት ያበቃት ጉዳይ ምንድን ነው ጥሩ እንግዲህ የአዲስ አበባ በተለይ አሁን በተገኘው ሽልማት ዓለም አቀፍ ሽልማት ትርጉሙ በጣም ከፍተኛ ነው አንዲት የአፍሪካ ሀገር የአፍሪካ ከተማ ከአውሮፓና ከምዕራባውያን ከተሞች ጋር ተወዳድራ በተለይ ደግሞ አፍሪካውያኖች በብዛት በሚወቀሱበትና አልተሻገርነውም በሚንለው ዘርፍ የከተማ ጽዳትና ቆሻሻ መልሶ የመጠቀም ዘርፍ ተወዳድሮ ማሸነፍ ይሄ ለሀገራችን ብቻ ሳይሆን ለአፍሪካን ከተሞችም ጥሩ ምሳሌም ይሆን ነው እንደ ሀገራችንም ለአዲስ አበባ ብቻ ሳይሆን ለመላው ኢትዮጵያን በሙሉ በትልቅ እውቅና የሚወሰድ ነው በተለይ በዚህ ወቅት አሁን ሀገራችን ባለችበት ነባራዊ ሁኔታ ከተማን ያጸዱ ከተማን ያስዋቡ ከተማ ለነዋሪው እንዲመች ያደረጉ የሥራ ዕድል እየፈጠሩ በአለም ተወዳዳሪ ሆኖ ማሸነፍ ለሀገራችን ትልቅ ትርጉም ያለው ነው እንግዲህ ተወዳደረንበት በዋናነት የመልሶ መጠቀም ቆሻሻ እንደሚታወቀው ከዚህ ቀደም የሚወገድ ነው የሚጣል ነው ግን አሁን በዚህ በነበረን የሁለት አመት ቆይታ ቆሻሻ ሀብት ነው የሚለው በመያዝ በቆሻሻ የሚሰበሰቡትን ቆሻሻዎች ወደ ሀብትነት የሚቀይሩ ማህበራትን በማደራጀት በሰራኑ ስራ ነው ተወዳድረን ያሸነፍነው ቀደም ለማንሳት እንደሞከርኩት በቆሻሻ ወደ ኮምፖስት ተቀይሮ ለግብርና ስራችን ለከተማ አረንጓዴ ልማት ስራችን መዋልም እንደሚቻል ይሄ ደግሞ ከአየር ብክለት አንጻር የአየር ብክለት ላይ የሚመጡ በካይ ጋዞችን በመቀነስ ረገድ ቆሻሻ በሚወገድበት ሁኔታ ውስጥ ለነዋሪዎች የማይመቹ አካባቢ የነበሩ ነዋሪውን በተለይ ከተሞች ለነዋሪዎች ምቹ በማድረግ ረገድ ያለው ፋይዳ እንደ አንድ ትልቅ ፕሮጀክት ተወስዶ ነው በውድድር ያሸነፍነው ሌሎች ከተሞችም ተመሳሳይ የራሳቸውን መወዳደሪያ ፕሮጀክት አቅርበዋል በእነዚህ ፕሮጀክቶቻችን ከቀረቡ ፕሮጀክቶች ውስጥ የአዲስ አበባው ግን በተለየ መንገድ አንደኛ እንዲሆን ያስቻለው ነው በአጠቃላይ እነዚህ ተወዳድረናቸው ከተሞች እንደነ አምስተርዳም ያሉ ተላልቅ ከተሞች ናቸው የመጨረሻ አራት ውስጥ የቀሩት እንግዲህ ይሄ ስራ የዛሬ መነሻችን ይሁን እንጂ የሚመነጨው ይሄ ውጤት የተገኘው ከለውጡ ሳቤ የሚመነጭ ነው ማለት ነው መነሻውም ሐሳቡም እሱ ነው የአንድ ጽዳት መርሃ ግብር ጉዳይ ወይም ደግሞ በአንድ ጽዳት ተወዳድሮ ወይም በአንድ ፕሮጀክት ተወዳድሮ የማሸነፍ ጉዳይ ሳይሆን በለውጡ ማግስት የተጀመሩ እሳቤዎች የተወሰዱ እርምጃዎች በአለም አቀፍ ደረጃ ዕውቅና ያስገኙ መሆኑ የጽዳት ላይ ያገኘነው ሽልማት ምገባ ላይ የሚያገኘነው ሽልማት የለውጡ ውጤቶች እንደሆኑ ተደርጎ የሚታይ ነው ማለት ነው አቶ ጥራቱ ይህ ሽልማት አንድምታ ለርሶም እንዳነሱት ሀገራችን ያለችበት ሀገራዊ ሁኔታ ይታወቃል አዲስ አበባ ደግሞ በጽዳት ያዝጋይ ነበርት መሰረታዊ ችግሮች ነበሩና ይሄ ለከተማችን ኗሪ ብሎም ለሀገር የሚሰጠን ትርጉም ምንድነው? ለአፍሪካውያንስ ምን መልእክት ያስተላልፈ ነው ሽልማት? እንግዲህ ይሄ የተገኘው ሽልማት አዲስ አበባ ብዙ የከተማችን የአገራችን ኗሪዎች እንኳን ወደ አዲስ አበባ ሲመጡ አዲስ አበባን የሚገልጹበት መንገድ ከክፍለ ሀገር ይመጡ ሰዎች ጥሩ ያሉን ጽዳት እንዳለ ሽታ እንዳለና ከተማው ደረጃውን ይጠብቅ አይደለም የሚል ነው የነበረው ቀደም ብሎ ዛሬ ላይ ወደ አዲስ አበባ ሲመጣ ግን መንገዶቻችን አበባ የሚታይባቸው ለወክ ለሚያደርግ ሰው ምቹ የሆነ ቁጭ ብሎ ለመዝናናት የሚያስብ የሚያርፍበት ምቹ ኢንቫይሮንመንት እየተፈጠረ ነው በከተማችን
እንግዲህ በሌላ መልኩ የውጭዎቹ ደግሞ እኛን የሚስሉት ራሳቸውን ንጽህና መጠበቅ የማይችሉ በልተው ማደር የማይችሉ ከተማቸውን ማዘመንና ደረጃውን የጠበቀ ከተማ መገንባት የማይችሉ በተለይ ደግሞ አሁን ባለንበት የጦርነት እና አገራዊ ሁኔታ ውስጥ ጦርነቱንም መቋቋም አቅቶን ተዳክመን ፈርሰን የነሱ ተመጽዋጭ ሆነን ኢትዮጵያ እጅግ በጣም የደከመች ሀገር ሆና እንድትታይ በሚፈልጉበት ወቅት እነሱ ባዘጋጁት ውድድር እነሱ ባዘጋጇቸው ከተሞችና መድረኮች ላይ ኢትዮጵያ ተወዳድራ ማሸነፍ ይሄ ትርጉሙ ለመላው ኢትዮጵያውያን ከፍ ያለ ትርጉም የሚሰጥ ነው። በየትኛውም መስክ ብንወዳደር ተባብረን ብንሰራ ተጋግዘን ብንሰራ አቅደን ብንሰራ ኢትዮጵያኖች አቅም እንዳለንና መለወጥ እንደምንችል ያሳየን ትልቅ ስኬት ነው ማለት ነው። ይሄ ለአፍሪካኖችም እነሱም ጭምር እየመሰከሩ ያሉት አንድ የአፍሪካ ከተማ ከአውሮፓና ከምዕራባውያን ጋር ተወዳድራ ማሸነፍ የናንተ ውጤት ብቻ ሳይሆን የመላው አፍሪካኖችም ውጤት ነው። ስለዚህ ይሄንን ጠብቆ መቀጠል ያስፈልጋል። እኛም ከናንተ ጋር የናንተ ተሞክሮ ወስደን እንሰራለን የሚል ኮሚትመንትም ጭምር እየሰማን ያለ ነው ማለት ነው። እንግዲህ ኢትዮጵያን አሁን ከዚህ ውጤት አንጻር የሚጠበቅብን በየማስበው ይሄ ድል በሌሎች መስኮችም መድገም እንችላለን። ለምሳሌ ከተማ ግብርና ጀመረናል። የጓሮ አትክልትን በየአካባቢው ያለማን ነው። ይሄ በብዙ ሀገራት ተሞክሮ ውስጥ የማይታይ እኛ ጋር ደግሞ አሁን ከችግር ለመውጣት ሁሉም ዜጋ ለመስራት የሚያደርገው ጥረት አንዱ ማሳያ ነው። የሌማት ትሩፋት ብለን አሁን እየጀመርን ነው። ሁሉም ዜጋ የተመጣጠነ ምግብ የሚያገኝበት ከሰራ ከለፋ የሚቻል ስለሆነ ወደዛ ያስገባን ያለነው የአረንጓዴ አሻራ መርሃ ግብራችን በዓለም አደባባይ ዕውቅና ያገኘ ዛሬ አፍሪካን አገሮች ከክቡር ጠቅላይ ሚኒስትራችን ካስጀመሩ በኋላ ተከትለው ወደዚህ ስራ ውስጥ እየገቡ ያሉበት ነው። ከኢትዮጵያ ብዙ ነገር ሊወጣ የሚችል ከኢትዮጵያ ለአፍሪካኖችም ለሌሎች ሀገራትም የሚተርፍ ነገር እንዳለን የሚያመላክት ነው። ከሁሉ የሚጠበቀው እንግዲህ ተባብሮ መስራት፣ ተጋግዞ መስራት፣ ጥረት ማድረግ፣ መልፋት። ይሄንን በማድረግ ኢትዮጵያ በየትኛውም መስክ በብልጽግና ማረጋገጥ ይቻላል፣ እድገታችን ማረጋገጥ ይቻላል የሚል መልእክት የሚሰጥ ነው ማለት ነው። መልካም። እንግዲህ ይህ የመልሶ መጠቀም ስራ ከተማዋን ከበካይ ጋዞች ነጻ የሆነች እንድትሆን ብሎም ምቹ የስራና የኑሮ ከተማ ከማድረግ አንጻር ምን ፋይዳ አለው? ስራው በራሱ የከተማዋን ምቹነት ለመኖሪያም ለስራም ከማድረግ ረገድ ምን ፋይዳ ይዞ ይኖረዋል? ምን ፋይዳ አለው? ጥሩ። ለከተማችን ነዋሪዎች እንግዲህ የጽዳትና መልሶ መጠቀም ስራችን ከተማውን በማጽዳት ረገድ ትልቅ ፋይዳ አለው። እንደሚታወቀው አዲስ አበባ ብዙ ቦታዎች ላይ ለነዋሪዎች የማይመቹ አካባቢዎች ያሉበት ስፍራዎች አሉ። የወንዝ ዳርቻዎቻችን፣ ወንዞቻችን በብክለት የሚታወቁ ናቸው። ቆሻሻ የምናከማችበት የምናስወግድበት ስርዓት ለብክለት የተዳረገ የነበረ ነው። ስለዚህ አሁን የጀመርነው የተቀናጀ የከተማ ጽዳትና ውበት ስራችን በአንድ በልኩ ወንዞቻችንን እያጸዳን ነው። ከወንዞች የሚወጣው ቆሻሻ ወደ ኮምፖስትና ወደ ተለያዩ ሀብትነት እየተቀየረ ነው ያለው። ስለዚህ ወንዞች በጸዱ ቁጥር አካባቢው ለነዋሪዎች ይመቻል፣ መዝናኛ እየሆነ ነው ያለው። ከተማችን ውስጥ በየመንደሩ የሚወጣው ቆሻሻ በአይነት ተለይቶ ወደ ኮምፖስት የሚቀየረው ወደ ኮምፖስት እንዲቀየር እየተደረገ ነው። ሊወገድ የሚገባው ደግሞ የሚወገድበት። እንደሚታወቀው የረጲ የኃይል ማመንጫም አለ፣ ወደዛም የሚገባ የቆሻሻ ግብአት አለ። ስለዚህ ቆሻሻን በማስወገድ ሂደት ውስጥ ለነዋሪዎቻችን ምቹ የከተማ አካባቢ መኖሪያ መንደሮች፣ የመስሪያ አካባቢዎች የመፍጠር ጠቀሜታ አለው። ህጻናት፣ አረጋውያን በብክለቱ ጤናማ ዜጋ ከመፍጠርም አንጻር እንደዚሁ ትልቅ ትርጉም አለው። ይህን ስራ ማስፋት ይጠበቅብናል። የዚህ የውጤቱ ትልቁ ፋይዳ የሚሆነው እንግዲህ ይህን ውጤት በማስቀጠል ሂደት ውስጥ የምንሰራ ስራ ነው። አሁን የተሰራ ነው ስራ እና ከሚጠበቅብን አንጻር ገና ይቀረናል። ከተማችን ከዚህ በላይ መጽዳት አለባት። አካባቢዎቹ መቀየር አለባቸው። አሁን በኮምፖስት እየሰራን ያለ ነው፣ በሃይላንድና በወረቀት ሪሳይክል በማድረግ እየሰራን ያለ ነው ስራ ተስፋ ሰጪ ነው። ውጤት አግኝተንበታል። ይሄን ግን ላቅ ባለ ደረጃ ማሳደግ ይጠበቅብናልና ይሄ የተገኘው ውጤት ወደ ኋላ እንዳይመለስ እና ሰፍቶ እንዲቀጥል ትልቅ አቅምና መነሻ ኃይል የሚሆነን ነው። እንደ አንድ እድልም ወስደን
ህዝባችንን በዚህ ውስጥ በማሳተፍ ተጨማሪ ውጤቶች ለማግኘት የምንሰራበት አጋጣሚ የሚፈጠር ነው ማለት ነው። መልካም አቶ ጥራቱ እንግዲህ ቀደም ብሎ እርሶም እንደጠቀሱልኝ ይሄ ስራ የተቀናጀ የከተሞች ወይም የተቋማት ትስስር የታየበት ነው። ከዚህ የምንወስደው ልምድ ምንድነው? በተቋማት መካከለ የነበረው እርስ በርስ ግንኙነትና መተሳሰር ለዚህ ውጤት አበርክቶ እንዳለው ስላነሱልኝ ከዚህ ልምድ የምንወስደው ነገር ምንድነው? የተቋማት ውስጥ ትስስር ለውጤቱ ወይም ለስኬቱ ምን ያህል አበርክቶ ነበረው? ጥሩ። ይሄ ስኬት የመጣው በተቋማት የተቀናጀ ስራ በመስራታቸው የከተማው ነዋሪ በዚህ ስራ ውስጥ በመሳተፉ ወጣቶች በመሳተፋቸው ነው። እንግዲህ አንዱ የውጤቱ ማሳያ ተቋማት ሲቀናጁ፣ ለምሳሌ ቀደም ብሎ ከተማ ውስጥ ጽዳት ያጸዳና ቆሻሻውን ለኮምፖስት አያውለውም። ኮምፖስት ደግሞ ተዘጋጅቶ የከተማ ውበት አይጠቀመውም። ከተማ ግብርና ከዚህ ወስዶ አይጠቀምም። በዚህ ምክንያት በኮምፖስት ላይ የተደራጁ ወጣቶች ስራ ገቢ በማጣት ምክንያት ብቻ የኮምፖስት ልማቱን ያቆማሉ። የኮምፖስት ልማቱ ቆመ ማለት የጽዳትን ቆሻሻን መልሶ ወደ መጠቀም የያዝነው ፕሮጀክት ፌል አደረገ ወይም እንዳይሳካ ያደርጋል ማለት ነው። ይሄን ቁጭ ብለን የገመገም ነው። ስለዚህ አግሪመንት እንዲፈራረሙ አድርገናል። ተቋማት አንዱ ከአንዱ ጋር ተሳስረው እንዲሰሩ አድርገናል። መሬት ለዚህ ቦታ አመቻችቷል። እነዚህን ኮምፖስቶች የሚገዙበት ሞዳሊቲ ተዘጋጅቷል። የክትትል ድጋፉ ጠንካራ ነበር። በከተማ ደረጃ ከከፍተኛ አመራር ጀምሮ ይሄ ስራ በክትትል ይመራ ነበር። 28 ሺህ ወጣት በአንድ ወቅት ወደ ስራ ማስገባት እጅግ በጣም ከባድ ነው። ይሄ ደግሞ ውጤታማ እንዲሆን መስራት በጣም ከባድ ነው። የተቀናጀ የአመራር ስርዓት በመዘርጋት ተቋማትን በተሰጣቸው ኃላፊነት መሰረት ኃላፊነታቸውን በመወጣት ያሳኩት ነው። በዚህ አጋጣሚ እንግዲህ እነሱንም ማመስገን ያስፈልጋል። ሁሉም በዚህ ዘርፍ ላይ የተሰማሩ ተቋማት፣ ወጣቶች፣ ማህበራት፣ የከተማችን ነዋሪዎች ይሄ ውጤት እንዲመጣ የተቀናጀ አስተዋጽኦ አድርገዋል። በጣም ምስጋና በከተማ አስተዳደሩ ስም ማመስገን እፈልጋለሁ። አንዳንድ ወጣቶች በተለይ በዚህ ስራ ላይ ስንጀምር የዲግሪ ምሩቃንም ከተለያዩ ዩኒቨርሲቲዎች የተመረቁ ወጣቶች የገቡበት ነው የነበረው። ትንሽ መጀመሪያ አካባቢ ወደ ስራ ሲገባ እንዲህ አይነት ተስፋ ያለው ውጤት ይመጣል ብሎ ያለመጠበቅ እና የመስጋት ሁኔታ ነበረ። ግን ወደ ውስጥ እየገቡ ሲሄዱ በጣም ብዙ ነገር ለከተማችን አስተዋጽኦ ማድረግ እንደሚቻል ወጣቶቹም በየቦታው ምስክርነት የሰጡበት ትልቅ ስራ ነው። ሁሉም ሊመሰገን ይገባል። እንደ ከተማ አስተዳደር እናመሰግናለን። እንደው በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ለከተማው ነዋሪ፣ ለአመራሩም የሚሉት ነገር ካለ ድል ስጡትና እናጠናቀ። እንግዲህ እንደ በዚሁ ሽልማት ላይ እኔ የሽልማቱ ትልቁ ባለቤት መላው የአዲስ አበባ ከተማ ነዋሪ ተሳትፎ ያመጣው ውጤት ነው፣ ከመንግስት መዋቅሮ ጋር በመቀናጀት። ነገር ግን የተገኘው ውጤት የአዲስ አበባ ብቻ ሳይሆን የመላ ኢትዮጵያውያን ውጤት ነው ብዬ ነው የማስበው በዚህ ወቅት። ስለዚህ ይሄ የተገኘውን ውጤት መጠበቅ ያስፈልገናል። አዲስ አበባ ከአፍሪካ ከተሞች የመጀመሪያዎቹ ረድፍ ላይ የምትገባ በንጽህናዋ ለኑሮ ምቹ በማድረግ ደረጃዋን የጠበቀች ከተማ እንድትሆን በማድረግ ተወዳዳሪ ከተማ ማድረግ አለብን። ይሄ የተገኘው ውጤት ወደዚህ የሚወስደን መሆን አለበት። ከሚመረጡ 10 ከተሞች ውስጥ አዲስ አበባ አንዷ መሆን አለባት። በሌሎች አውሮፓ ከተሞች ካሉት ከተሞች ጋር ተወዳዳሪ ሆና የተሻለ ተመራጭ የምትሆን ከተማ ማድረግ አለብን። ስለዚህ ይሄ አደራም ጭምር ነው፣ ይሄ ሽልማት ብዬ ነው የማስበው። ሁሉም ነዋሪ የተገኘውን ውጤት ጠብቆ በማስቀጠል በኩል በተለይ በጽዳት ዘመቻ ንቅናቄ አካባቢን በማጽዳት ከተማን በባለቤትነት በመጠበቅ ወንዞቻችን፣ የተፈጥሮ ሀብታችንን በመጠበቅ ረገድ አሁን የተጀመረውን ስራ ነዋሪው የበለጠ እንዲያስቀጥል በዚህ አጋጣሚ አደራ ማለት እፈልጋለሁ። በተማሪዎች ምገባም ያገኘነው ውጤት እንደዚሁ የከተማችን ነዋሪዎችና ህብረተሰብ በጋራ ተሳትፎ ያመጡት ውጤት ነው። በአጠቃላይ ሁለቱም ሽልማቶች የኢትዮጵያን መጪ ጊዜ የሚያሳዩ ናቸው ብዬ ነው ማስበው። በየትኛውም መስክ ጠንክረን ከሰራን ከየትኛውም ሀገር ጋር በአጭር ጊዜ ውስጥ ተወዳዳሪ ሆነ አሸናፊ መሆን የምንችል፣ ከሁሉ በላይ ደግሞ ነዋሪዎቻችን በፍቅር በሰላም የሚኖሩባትን ሀገር ለመገንባት እየሰራን ባለነው ሂደት ውስጥ ለውጡ ትክክለኛ መንገድ ላይ መሆኑን የሚያሳይ በመሆኑ ይህንን ጠብቆ በመሄድ ሁሉም ኃላፊነቱ እንዲወጣ አደራ ላለው። ከተማችንን ውብ ጽዱ በማድረግ አስተዋጽኦ ያደረጋችሁ የከተማችን ሁሉም ባለድርሻ አካላት፣ ለዚህ ውጤት አስተዋጽኦ ያደረጋችሁ በሙሉ
ቀጣዩን ጊዜ የበለጠ ሰርተን ከተማችንን መቀየር የምንችልበት የጋራ ስራ እንሰራለን መልካም ጊዜ ይሁን የሚል መልእክት ነው ያለኝ አመሰግናለሁ በመከተል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ስለነበረን ቆይታ በተመልካችም ከልብ ነው ማመሰግነው ክብራትና ክብራን ተመልካቾቻችን እንደተከታተላችሁት አዲስ አበባ በመልሶ መጠቀም ስራዋ ተሽላሚ ናለች ከዚህም ባሻገር የምገባ ስርዓቱ ደግሞ በአርጀንቲና ቡኖስ አይረስ ላይ ለአዲስ አበባ ሽልማት አስገኝቶላታል እነዚህን ስራዎች በማጠናከር የከተማችንን የልማት ፍላጎት በማርካት የሁላችንም ሚናን ሐላፊነት ስላለብን የድርሻችን እንድንወጣ ጥሪያችን ኮዲ ወደዚህ ወደ እናንተ እናስተላልፋለን ስለነበረን ቆይታ ከልብና አመሰግናለን መልካም ጊዜ ይሁንላችሁ